ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን ዘወትር በሰዓት ወደ እናንተ የሚቀርብላችሁ በአማራ ሚዲያ ኮርፖሬሽን ሳምንታዊው ምንትዋብ ፕሮግራማችን ነው። ምንትዋብ ፕሮግራማችን ስለ ሴቶች የምናወራበትና የምንጫወትበት ፕሮግራማችን ነው። በዛሬው ፕሮግራማችን ባህር ዳር ሰባት አመት አንደኛ ደረጃ ትምህርት ቤት ተገኝተናል። ሶስተኛ መክፍል ማለት ነው። እዚህ ክፍል ስንገኝ ደግሞ ከአንዲት መምህርት ጋር የምናደርገውን ቆይታ ወደ እናንተ ልናደርስላችሁ ስለወደድን ነው። መምህሯ ማለች ፕሮግራሙ ወደ እናንተ ያቀርብላችኋል። እንድትከታተሉን በአክብሮት እንጋብዛለን። አንድ እናት ለልጇ ያላትን ፍቅርና የእናትነት ውለታው ተከፍሎ የማያልቅ መሆኑን ያረጋግጡት እናትነት ምን መሆን ምን ማለት እንደሆነ ያረጋግጡ በመምህር በላይነሽ ላይ ነው። መምህር በላይነሽ እኛ የሚገርም ነገር ከእናትነትም በላይ በጣም የሚገርማችሁ ነገር ልጅቷንም ከመጠን በላይ እንደማንኛውም እናት ሆና ለማሳደግ እንደገና ደግሞ ከክፍል ተማሪዎችም እንዳይጓዱባት አስተኒታ እና አቅሟም ጥንካሬዋም እንግዲህ እግዚአብሔር ስጦታ ነው እንጂ የእሷ ስጦታ አይደለም። መምህር በላይነሽ እንዲህ ጠንካራ መምህር ናት። እሷ ለልጇ ሳይሆን ሰፊ ቦታ ምትሰጥ ለተማሪዎች ነው። ተማሪዎችን ከልጇ በላይ ነው የምታያቸው እና አዝላም ቢሆን መጣ ታስተምራለች። የሽቤት ለምሳሌ አሁን ከዚህ ጋር አንድን ቁጥር ብንወስድ እስከ 10 ሺህ ያሉትን ብለናል። የትላንቱን ለማስተዋወስ ነው። ከዚህ አሁን 10 ሺህ ብንል ቀጥሎ ያለውን ደግሞ 345 ብንል እነዚህ ብቻ እናያለን። በሙሉ ትላንት ያየነው ስለማናየው ለማለት ፈልጌ ነው። መምህር በላይነሽ አለማየሁ እባላለሁ። እንደተመረኩ ወዲያው ስራ ሊያሱም ነበር። ያው እዚያ እየተማርኩ ጥሩ ውጤት ይዤ ነው የወጣሁት። ያው በጣም ባይገነንም በቂ ነው እና አምስት ወር ያክል ስራ አጥቶኝ የቆየው በተለያዩ ከተማዎች እየተዘዋወረ ስራ ስፈልግ ከቆየው በኋላ ልክ እንግዲህ ጊዜውም ሲሄድብን ጥቅምት ነበር ማለት ጥር ነበረ። ያን ሰዓት ጥር ላይ ወዴት ሄድን? ወደ ጎንደር አምስት ልጆች ሆነን ሄድን። አብሮ የተማሩ ናቸው እነዚያ። ግን ከተመዘገቡት ውስጥ 15 ሰዎች አለፍነ። ከ15ቱ እኔ አምስተኛ ሆኛለሁ። ከዚያ ደራ ወረዳ አንበሳሚ ወረዳ ሆኖ ደቡብ ጎንደር ተቀጠሩ። ወፋር ግፍት ትምህርት ቤት ይባላል። ስንት አመት አስተማርሽ እዛ? ከዚያ አንድ ሁለት ወር ያክል እንደሰራው 2011 ጢስ አባይ ከገባው በኋላ ከዚያ ያው እሷን ነፍሰ ጡር ሆን ጢስ አባይ እያለሁ ልክ በሚያልቀው አካባቢ 2011 ሐምሌ 8 ተወለደች እሷ። ከዚያ ስትወለድ የተወለደች እንጅባራ ሆስፒታል ነው። ከዚያ ከስትወለድ እኔን እያየሁት ማንም አዋላጁ አይቶታል ግን አልነገረኝም። እና የሆነ ነገር ሲናገር ስለሰማሁት ምንድነው የተጠራጠሬ ሳያት ጀርባዋ ላይ እብጠት አለ። ከዚያ ለምንድነው ብዬ ስጠይቅ ወደዚህ ሪፈር ላኩን። ተልከው ከመጣንም የእሷን እያሳከምን እስከ 80 ቀን ማለት ነው 80 ቀን እስከሚሆናት እስከዚያ ድረስ ይኸው በጥበበ ጊዮን ላይ ስነሳ አሳክማት ቆይቻለሁ። እንግዲህ እዚህ ላይ እያሳከሟት እያለ ያ ከስትወለድ ክፍቴን ተብሎ የነበረውን ነገር እንዝጋው ብለው ልክ 30 ቀን ሲሞላት ዘጉት ወይም ኦፕሬሽን ሰሩት እና ያ ከተሰራ በሳልስቲ ፈታ ነው የሚል ካርዱ ላይ ሳየው ግን እኔ አይቼ ተናግሬ እንኳ ነበረ ለነርሶች እነሱ አይ ቀስ ብለን የምንፈታው ሲሉ ቆይቶ በሰባተኛው ቀን ሲፈቱት ውሃ ፈሰሰ። እዚያ ለዶክተሯ ተደውሎላት መጣ እንደገና ይሰራል ብላ ከወሰነች በኋላ ሌሎቹ ደግሞ አዩና መሰራት የለባትም ብለው ሲተዋት ልክ 3 ቀን ወይም 2 ቀን እንዳደረች እዚህ ጋር የሆነ ነገር አበጠ። ያ ከግንባሩ ያበጠው እብጠት እያሰፋ ጭንቅላቷን አሳደገውና አይኗ 2 ቀን ባልሞላ እንትነቱ ሳ ጊዜ እዚህ ውስጥ ነው የገባ አይኗ። እዚያ መጨረሻ ላይ 4 የቀድተውላታል እዚህ አይኗ እንዲወጣ ብለው እና ሲቀዱት አይኗ ይወጣል ግን ወዲያው እየተካ መልሶ ይጠፋል አይኗ። እዚያ መጨረሻ ላይ አይኗ እንደጠፋ እዚሁ እያሳከሟት እያለነ ኢንፌክሽን ያዘ ተብሎ ደግሞ ይሄን እንደገና ስናሳክማት ከዚያ ኮር
አልከፈቱትም በመርፌ ነው እንት የሚስቡት በስሪንጅ ይስቡታል ግን ደም ቅልቅል ነበረው ሲስቡት እና አልጠራም ኦፕሬሽን ለመስራት ሲሉ ይንስተ ሂስኪ ጠራ ስትታከም ጊዜው አለቀና ኮሮና ይመጣል እዚያ ኮሮና ሲመጣ ህፃና ይገባም ሆስፒታል ብለው አስወጡን በዚያ ምክንያት እኔም ዝግ ሲሆን ለአምስት ወር ያህል ጸበል ያቆየዋል ዶክተር ፍሳ ገበየው ባላልነው በተበየነ ስፔሻላይዝድ ሆስፒታል የ ኒውሮ ሰርጀሪ ወይም በአማርኛ አንጎልና ህብለ ሰረሰር ቀዶ ህክምና ስፔሻሊስት እንግዲህ ይሄ በሽታ የነርቭ ዘንግ አፈጣጠር ችግር ነው በእንግሊዘኛው በአማርኛው በእንግሊዘኛ ደግሞ ስፓይና ቢፊዳ ይባላል ስለዚህ እንደማንኛውም የሰውነታችን ክፍል የነርቭ ስርዓት የሚፈጠረው በመጀመሪያዎቹ 3 ወራት ውስጥ ነው ከመጀመሪያዎቹ 3 ወራትም የመጀመሪያዎቹ 3 እና 4 ሳምንታት ወሳኝ ናቸው ስለዚህ አንዳንድ ሰዎች ላይ ክፍት ሆኖ ሊቀር ይችላል ቱቦ መሆን ሲገባው የነርቭ ዘንግ የሚባለው ቱቦ መሆን ሲገባው ክፍት ሆኖ ሊቀር ይችላልና የነርቭ ዘንግ አፈጣጠር ችግር ወይም የነርቭ ዘንግ አፈጣጠር ክፍተት ወይም ስፓይና ቢፊዳ መባል ነው የሚታወቀው ነርቭ ዘንግ ክፍተት ያለባቸው ህፃናት ከላይ ከሚታየው ቁስል በተጨማሪ እብጠት በተጨማሪ ሌላ የስርዓት ሌላ የአካል ክፍሎችም ያልተፈጠሩ ሊሆን ይችላል በትክክል ኩላሊት ጋር ችግር ሊኖር ይችላል ሳምባቸው ጋር ችግር ሊኖር ይችላል ልባቸው ጋር ችግር ሊኖር ይችላል ስለዚህ ህክምናው ብዙ ጊዜ እኛ ጋር አሁን የኒውሮሰርጅን ወይም ደግሞ ኒውሮሎጂስት የነርቭ ስፔሻሊስት ነው የሚያየው የነርቭ እና አንጎል ህብለ ሰረሰር ቀዶ ህክምና ስፔሻሊስት ብቻ ተደርጎ ይወሰዳል እንደዛ አይደለም በጣም ብዙ ዲሲፕሊኖች አንድ ላይ ሆኖ የሚያክሙት ለምሳሌ የልብ ስፔሻሊስት ያስፈልጋል የሳምባ ስፔሻሊስት ያስፈልግ ይችላል የሽንት የኩላሊት እና ሽንት ወንባ ስፔሻሊስት ያስፈልግ ይችላል ስለዚህ የአጥንት ቀዶ ህክምና ስፔሻሊስት ኦርቶፔዲክ ሰርጅን ያስፈልግ ይችላል ምክንያቱም የአጥንት አፈጣጠራቸውም ትንሽ የተወሰነ የተዛባ ሊሆን ይችላል እላይ ብቻ የሚታየው እብጠት ብቻ አይደለም ሪሊ የልጆቹ ችግር ማለት ነው ስማ በዛው ትባላለች እድሜዋ 3 አመት ከ3 ወር ሆኗታል እንግዲህ ከነበረችው ላይ በጣም ከፍተኛ የሆነ ለውጥ አለ ምክንያቱም ፊት ላይ አይኗ ማየት አይችልም ራሷም የዚህን ያህል መጠን አይደለም በጣም ትልቅ እየነበረ ሰውነቷም እንደዚህ የተነቀረ አይደለም ለማያትም ሰው ሁሉ እየጮኸ በጣም አንድ ያ ሰው ሁሉ እየፈራ እኔ ጭምር ተሳቀቅ ነበር ግን አሁን ላይ ግን ሰው መስረስ ታያለች ፎሊክ አሲድስ ካለ ድረስ በትክክሉ መውሰድ እና ይሄ ነገር መከላከል ጥሩ ነው ከተከሰተ በኋላ የሚደረጉት ነገሮች ሰከንዳሪ ፕሪቬንሽን የሚባል አለ ማህፀን ውስጥ ያለ ከታወቀ ይሄ ሰከንዳሪ ፕሪቬንሽን የሚባል ጽንስ ማቋረጥ እንደዚህ አይነት ችግር ያለበትን ህፃን እንደ ከመወለዱ በፊት ማቋረጥ ሁለተኛው ፕሪቬንሽን ሶስተኛው እና የመጨረሻው ደግሞ ቴሪሻሪ ፕሪቬንሽን የሚባል መከላከል ከተፈጠረ በኋላ መከላከል ምንድነው ህክምና ነው ኦፕሬሽን ጀርባ ላይ ያለውን ክፍተት መዝጋት ዋናው የኦፕሬሽኑ አላማ እዛ አካባቢ ክፍት ስለሆነ ፈሳሽ ሊወጣ ስለሚችል የአንጎል ፈሳሽ ነው ይባላል ኢንፌክሽን እንዳይፈጠር ነው ዋናው ትልቁ አላማ እንጂ ነርቡ ስራውን በትክክል እንዲሰራ እንደገና እንዲፈጠር መንቀሳቀስ የማይችሉ ግሮች እንደገና እንዲንቀሳቀሱ አይነት አይደለም አላማው ማሳከማት ራስ የኔ ብቻ ነኝ በገንዘብ ለማሳከማት እስካሁን ድረስ ማንንም ይረዳኝልም ግን አሁን ላይ አስመርምሪ ሲባል ሚያወጣ አሁን ላይ ምንድነው አንድ ይሄ መስራቱን ተሰራችበት የሽንቱ መስራቱን ሁለት ደግሞ ኩላሊቷ እንዳይጎዳ ሶስት የሽንት ፊኛዋ ኢንፌክሽን እንዳይይዝ ብቻ ነው እና ይሄን አስመርምር ቢተብዬ ስታዘዝ አስመርምራለሁ እና ማስመርምራት በገንዘብ ነው እኛ ሰርጀኖች ነን የኦፕሬሽን የምንሰራ ሰዎች ነን እነዚህ ልጆች እኛ በነፃ የምንሰጠው አንዳልኩሽ ነው አንደኛ ቱቦን ነው ከዛ በኋላ ያለውን ደግሞ እንግዲህ ለአልጋ ለመድኃኒቶች አንዳንድ ኢንፌክሽን ይፈጥራል ኢንፌክሽን ከፈጠረ ደግሞ ለረጅም ጊዜ መድኃኒት መውሰድ ይኖርባቸዋል ይሄኛው ብቻ ሳይሆን እዚህ ጋርም የተዘጋው ቁስል ኢንፌክሽን ሊፈጥር ይችላል ከዛ ውጪ እነዚህ ሃርድዌሮቹን ግን ባድ ነገሮች ለምሳሌ ቱቦ ነገሮችን እንዳልኩሽ በኤንጂኦ ስለሚመጡ በነፃ ነው የምትምንለው ከዛ ውጪ ሌላውን ግን ያው እንደሌላው እንደ ማንኛውም ማህበረሰብ ነው ወደ ከፍተኛ ህክምና መሄድ ትችላለሽ ብለውኝ ነበር ግን ይመጣ አካል አለ ብለው ለሶስት ቀን ደውለውልኝ እጄ ነበር ነገር ግን የመጣውን ሰው አላየውም እንግዲህ እየቀረ ይሁንም በሌላ ጊዜ እንጠራቸዋለን ብሎ አስመልሰውናል እኔ ደግሞ ወደ ከፍተኛ ህክምና ለመውሰድ ትንሽ አቅምም ያጥረኛል ምናልባት ከዚህ ያለ አይመስለኝም ያው ወደ ውጭ ዳ እንደተታከም ሲሉ ሲያወሩ እነሱም ሲያወሩ ነበር ግን ያንን
እኔ ወደ መውሰድ ትንሽ አቅሙ ይመስኛል። እኛ አንድ ኦፕሬሽን ከሰራን በኋላ ወደ ቤታቸው በርግጥ አንልካቸው ክትትል እናደርጋለን። በየወሩ በየሶስት ወሩ በየስድስት ወሩ እናያቸዋለን። ይሄ ነገር ግን ከሰበሰበ ሰዓት ነው የሚያስፈልግ ምን አለ ውሃው ግፊቱ ሲጨምር የሚደረገው እኛ ጋር በኦንሊ ኦፕሽን ብዙ ጊዜ ያለው ሌላም ዳይቨርሽን ሜካኒዝም ነው የምናደርገው። ቱቦ ነው የምናስገባው። ከጭንቅላት እናስገባለን ውስጥ ለውስጥ ውሃው ወደ ሆዳቸው ውስጥ እንዲሄድ ማድረግና ግፊቱ እንዲቀንስ ማድረግ ነው ህክምናው። ለዚህም ደግሞ ህክምና ቀላል የሚባል ወጪ አይደለም። አሁን እኛ እግዚአብሔር ፈቃድ ሆኖ ወይም ድርጅቶች አሉ ኤንጂኦዎች ቅድም ያልኩሽ በዚህ አጋጣሚ የቻይና ዘር የሚባል ፋውንዴሽን የአሜሪካ ተራድኦ ድርጅት ነው። በጣም ብዙ ስራዎችን እየሰራ ያለ ድርጅት ነው። እሱም በዚህ አጋጣሚ አመስግነ ፈልጋለሁ ያለው ምክንያቱም በጣም ውድ ናቸው። ቤታቸው መጀመር ለጥ ነው እንቅልፍ ዝም ብላ ነው የምትተኛ። ኒኒ ሚጣ ነው ያን ማየት የምትፈልጊ አትርፊያት ይብሉ ሱቆሽ። እነዚህ ህጻናት ሽንት እንደመጣ ላያውቁ ይችላሉ ነርቭ ስላለ ማለት ነው ሴንስ አያደርጉት። ስለዚህ ፊኛ ከመጠን በላይ ሊወጠር ይችላል። ከመጠን በላይ ተወጥሮ አንዳንዴ ያንጠባጥብ ይችላል። ሽንት ግን ደግሞ ወደ ላይም ሊሄድ ይችላል። ወደ ኩላሊት ሽንት ሊሄድ ይችላል። የኩላሊት ችግር ሊገጥማቸው ይችላል ፋይናሊ። ስለዚህ እዛ ከመድረሱ በፊት በየሰዓቱ ፊኛው ላይ ያለው ሽንት ወደ ውጪ መፍሰስ አለበት። ፊኛ ንጹህ መሆን አለበት። በየሁለት ሰዓት ምናምን ሊሆን ይችላል። ቱቦዎች አሉ። እነዚህ እንደ ነርሶቹም ትሬኒንግ ሰጥተን ነበር ከዚህ በፊትም እንደዛ ይደረግና ለሴትዮዋ ትሬኒንግ ይሰጣል። ለእናትየዋ ምክንያቱም ቤትም ቢላሆን ለዚህ ሆስፒታላይዜሽን አያስፈልግም። ቤትም ሆና በየሰዓቱ በየሁለት ሰዓቱ ምናምን እንደዛ ማድረግ አለባት። ሌላው ደግሞ እግራቸውም እንደዛው እንዳልኩሽ በትክክል ላይሰራ ይችላል። በተለይ የከፋ የአፈጣጠር ችግር ከሆነ እንደዛ ከሆነም ደግሞ የሆነው የእግር ፊዚዮቴራፒ የሚባላለ ወይም ፊዚካል ቴራፒ ወይም ስፖርት እንቅስቃሴ ማለት ነው። አግሬሲቭ እንቅስቃሴ ያስፈልጋል። እሷ ምንድነው ያው መጀመሪያ ጀርባ ላይ ችግር ነበረ። እንደዛ ኦፕሬሽን ተሰራ። አሁን እግሩ በትክክል አይንቀሳቀስም። ሽንትም ሰገራም በትክክል አይቆጣጠርም። ከዛ ከተወሰነ ጊዜ በኋላ ደግሞ ጭንቅላቱ ግፊት ኖሮት እዛ ቱቦ ገባ። አሁን ቱቦ ላይ ነው ያለው እንደማንኛውም ህጻን። አሁን ከዚህ በኋላ እንዳልኩሽ ቅድም የሚያስፈልገው ህክምና ምናልባት ፊዚዮቴራፒ ስፖርት በትክክል ስፖርት ማሰራት ጠንከር ያለ ስፖርት ማሰራት የሽንት ቱቦ እስከ ኩላሊቱ ድረስ ያለውን ክትትል በትክክል ማድረግ። ከዛ ውጭ ግን ይሄን ሌላ የተሻለ ኦፕሬሽን የተሻለ ሰርጀሪ የሚባል ነገር ሶፋር የለም። ትንሽ ከበድ ይላል። ምናልባት እንዲሁ እኔ እግዚአብሔር አስችሎ የማያጽንቶኝ ነው እንጂ የኔ ኃይል አይደለም። እንኳን እሷን ልጅ ይዞ ማስተማር ይቅርና ያም አካል በጣም ከፍተኛ ክብደት ያላትን ልጅ ቅርና ጤነኛ ልጅ ይዞ እንኳ ለተወሰነ ደቂቃ ለመያዝ ወይም አዙሎ ለእንትን ለማለት እንኳ ይከብዳል። ያብ ስራ ረዴት ረሂማ የሚባሉ ልጆች ስሮጡ መጠው እኔ ከውጭ እየገባሁ ነው። እነሱ ግን ከክላሱ ነው ሲያዩኝ ስሮጡ መጠው ሶስታቸውም በያን ጠርገዋል። ከዚያም ወንበር አምጥተው ክላስ ላይ ወንበር ከሌለ ለማምጣት እነሱ በሩ ይጠባቸዋል። ደይ ለመውጣት እኔን ለማሳረፍ ማለት ነው። ጻፊልንና እኛ እናስቆጥራለን እኛ እናስነብባለን እያሉ እነሱ ናቸው ያጸኑኝ። ሁሎችም ተማሪዎች ለእኔ እናት አባቶች ናቸው። ቤት ድረስ መጥቶ ውሃ ቀርቶ ያጠጣኝ ተማሪ አለ። መጀመሪያ መጡ አመት ጀምሮ እስካሁን ድረስ ማለት ነው። ሴቱም ወንዱ ምለየው ተማሪ የለም። ቤቴን መጠው ወሉሎ ቃቃያን አጥበው የእሷ ልብስ ሳይጸየፉ ሽንቷን ራሱ አጥበው የሚወዱ ተማሪዎች ነበሩ። አሁን ወደ አራተኛ ክፍል ያለፉት በተለይ አሁን እነሱም አስተምሬያቸዋለሁ። መጠው ቤት ድረስ አይዞሽ የተለያየ ስጦታ እየሰጡ ግጥም፣ ስዕል የተለያየ በቃ እኔ በዚህ ጸንቼ እንደ ጸና አድርገውኛል እንጂ በጣም ይከብዳል። ምናልባት መምህራኖች ድጋፍ ያደረጉልኝ ያው በፊት እሷን ሳሳክም የተወሰነ ብር ረድተውኛል። ከዚያ ጀምሮ ማለት ነው በጣም እያቃጠኝ ማዘሉ እየደከመኝ እኔ እንደዚህ በቃ ሁሌም ሮሮ ስለማቀርብባቸው እንግዲህ አስፍራሽ ግዢና እንጠብቅልሽ አሉ። እሺ ብዬ ሲጠብቁልኝ እዚያች ፍራሽ ወስጄ ሳትን ስል ያው ማንም ስትን ሳይል ሳይጸየፍ ልጅቷን ማንም ሳይኮራ ሁሉ ትንሽ ትልቅ ያው ምንጊዜም እኔ በላይ ናቸው ያሉት መምህራን በእድሜ
ግን እነሱ እኔ እንደገና ይያዙስ ይከብደኛል መጠየቁ ግን ቢከብደኝም አጫውቱልኝ ስላቸው ያጫውቱልኛል እዚያ ደግሞ እንግዲህ አለቃ ወይም አላፊው ደግሞ አይዞሽ ማን እንደናት አለ ብሎ አንድም ቀን አሸመቆኛ ያቅም ሁሉም እንዳበረታታይ ነው ያው የሱ እነሱም ከዚያ ሲቀጥል ደግሞ ከስምጠሪ ከከበባት ነጻ አደረጉኝ ክላስ እንዳያደላድሉልኝ በቂ መምህር አልነበረም መምህር ስለሌለ ያው ሙሉ ክፍለ ጊዜ ነው ቢዝን ደይሮ መምህር ግን አሁን ላይ ዘንድሮ ግን መምህርም ተሟላልን እነሱም ያው እኛ እንሻላለን በማለት ከስምጠሪም ነጻ አድርገው ሁለቱን ክላሶች ያን ሰጡኝ በሳምንት 12 ክሬዲት ማለት ነው አቤት ዘበር መስከን ክላስ ጥሩ ነው ምንም አይል ክላስ ተመችቶሻል ተመችቶሽ ተመችቶኛል አዎ ለግንቦት ድርጅት ይዞታል እንት ምርት ቤት ያ ሰው ሲመጣ መምራን እየገቡ ይገመገሙ ነበርና ከዚያ ሲገቡ እኔን አይደለም ይገመገሙኝ ተማሪን የተፈተኑ እነሱ ተማሪ ሲፈተኑ ተማሪዎች የጠየቁት ጥያቄ በትክክል ሙሉ በሙሉ ያ ሰው ሲጠይቃቸው መለሱ ፈተና ፈተናቸውና ሲመለሱ ያው እንግዲህ ጠንካራ መምህር መሆኔ በዚህ ተረጋገጠ ለምን ሲጠየቁ ተማሪዎች መልስ ለመለሱ ብቻ ከዚያም በኋላ ያው ጠንካራ መምህር ናት ብሎ ተሽያሪድ ያው ጠንቅርናን ከተናገረ በኋላ ከላ ያሉት ያን እሱ የተናገረውን በመስማት ወደኔ መጡ መጣውለ ከዚህ ጋር ቀረጻ ምናምን አድርገው ከወዱ በኋላ ነያሉኝና በፕሌና አዲስ አበባ ጂ ያው ሽልማቱን ሰጡኝ ከተሸለም በኋላ ደግሞ እንደገና ልጅ አዘለሽ አታስተምሪም ይሄን ያላመት ማዘለሽ ራሱ በጣም ትልቅ ነው በጣም ብርቱ ነሽ በማለት አንድ ሰው አንዱ ግለሰብ ይባተስፈይ ይባላል እቺን ደሞ ለሷ መቀመጫ ምትሆን ቢያንስ ለተወሰነ ጊዜ እንኳን ታርፍ ያለሽ ብሎ እንግስ ተሰጠኛል ያው ፈተና የሰው ልጅ ገጥመዋል ግን እንደራሴ ምንም ይሁን ሲገጥመው ስራ መተው ሳይሆን መስራት ነው በቃ ምክንያቱም ያቆራ እኔ አሁን የዛኔ ባልሰራ ኑሮ ላንድ ወር ደሞ ሲተቆርጦ እሷን እዚያ ያያሳከው መረጃም ያስገባል ሊጠፍቶ ላንድ ወር ተቋረጠ አንደኛ እሱም ጭምር ነው ያጓተተብኝ ህክምናው ለዚህ ያበቃት ማለት ነው ስለዚህ በሰራ ኑሮ ደሞ ዘይ ቆረጥም ያን ከፍላለሁ ፊት ላይ ያጠራቀማት በፊት አለቀችብኝ 12000 ብቻ እጄን የገባው ሆስፒታል አንድ ወር ሳይሞላ አለቀ እና የለት የለቱ ደሞዝ ሲመጣ ነው መከፈል ምችል ግን ሲቋረጥ ህክምናው ተቋረጠ እኔ በጣም ተንሳፈፉኝ ከዚያ እንደገና ዙሬ መጥጬ ሳናገራቸው ነው እጆ ከተማውን መደባት ብለው ያው ክልሉ ነው የመደበኝ ሌሎቹ እነዚያ አልቀበለኝ ብለው ክልሉ ሲመደበኝ ከዚያም በኋላ ስራ ሲጀምር ነው ልሽንቱን መሳሪያው አለቀ የተባሩ ማለት አሁን ለሌሎቹ እናቶች ወይም ስራ ለሚሰሩ ሰዎች ማስተላልፍ ወይም ለሌሎች እንደኔ የሆነ ነገር ቢገጥማቸው ለምሳሌ አሁን እንደዚህ አይነት ነገር ገጥማ ስራ ቋርጣ በተቀመጠች ሰትዩ አቃለሁ ለምን ማን ያዝላት እንዴት አድርጋት ስራ ስለዚህ እንደሱ ማቋረጥ ሳይሆን እኔ አሁን ያጠነቀረ ምንድነው መጠጋበት መሄድበት አማን ቤት ገባለሁ የሚለው ነው እንጂ ይሄ ማይከብድ ይሆን አይደለም በጣም ነው የሚከብድ በጣም ያቅጠኛል ግን ቢያቅጠኝም ራሴን በራሴ ያጽነጨ ምክንያቱም ይሄንን አላን እግዚአብሔር አላመጣው አለውን ነገፈልጎ ስለማመጣው እኔ መጠንቀር አለብኝ በማለት ነው መሰራ ለምን የሰውን እጄ ማን እጄ ያለው ከሰራው ነው ገንዘብ ማግኘት ምችል እሷንም ማዳን ምችል ማልበስም ማብላትም ምችል ማለት ነው እኔ ከማን ቤት ተጠጋለሁ እናት አባቴ ምስኪን ናቸው እነሱ ቤት እንዳልተጠግቼ የባሰ አይምሮዬ ነው የሚደማ ስለዚህ አው ጠንቅራችሁ ሌሎቹ እንደኔ የሆነ ፈተና ቢገጥማቸው ማንኛውም ሰው ጠንቅሮ ሴትም ይሁን ወንድ ጠንቅሮ በስራው ላይ ኮርቶ ቢሰራ ውጤታማ ይሆናል ብዬ ነው ማስብ እንደራሴ ይሄን መክራለሁ ወይም አስተላልፋለሁ ምን ያው እንግዲህ ብዙ ነገር ያስፈልጋታል ለልጅቷ አንደኛ ህክምና ለምን እንደዚህ ሆነ አስከመቸው እሷም ምንም ታጥፈን መታጠፉን ተይውና ብዙ ስቃይ አለው ስለዚህ እሷም ተቀምጣ ቢያንስ ራሷን ምችልበት ህክምና ቢደረግልኝ ደስ ይለኛል እንደገና ደግሞ ሌላም ቢሆን ያው እንግዲህ እንደ ኑሮ ሁኔታ ስታዩ ታውል ላይ ኑሮ ከብዷል ምግብ አሁን ምትመገብ የተለየ ማለት ጥሩ ምግብ ነው የምትፈልግ ማንኛውም ምግብ አትበላም ያው እንግዲህ ህመሙ ይሁንም እንግዲህ ልጅት ወስፋት ይሁንም አላቅም ብቻ አይሎች ጣን ትለያለች የተለየች ናት እና እንግዲህ አንድ ነገር መርዳት የሚችል ካለ
እንግዲህ እኔ ብረዳ ደስ ይለኛል ዳይፐር ህክምና የለ ሌላም ቢሆን በተመሳሳይ እንግዲህ ሰው ያለውን ይረዳል ብረዳ ደስ ይለኛል ስትወለድ ጀምሮ የልጇ ላይ የነበረ ችግር ነበር እና ያንን ችግር ተቋቁማ የመማር ማስተማሩ ጋር አብራኛ ጋር እየሰራች የነበረችበት መንገድ ያሳስበኝ ነበር በጣም ደግሞ ያሳዝነኝም ነበር ምክንያቱም እንደ አንድ ሰባዊ ሰው አንድ እናት ለልጇ የምታረገው መስዋዕትነት ሲከፈል አይቻለሁ ባይኔ በቀን በቀን ደግሞ በተፈጥሯ እቺ ልጅ ኪሎዋ የሚጨምር ነበርችና በቀን በቀን አዝላት ክፍል ሁሉ እየገባሽ እምታስተምር እዛም አልፎ ክፍል ውስጥ ደግሞ ለረጅም ሰዓት ቆሞ ማስተማር አለ የምትሲዞ ክሬዲት አወር አለ ታች ክፍል ላይ ነው የምታስተምረው ከአንደኛ እስከ አራተኛ ባለው የትምህርት ደረጃ በዛ ውስጥ ደግሞ ጊዜ ይፈልጋል ለህፃናቶችም ናቸው ያን ሁሉ ችግር ተቋቁማ እየሰራች ነው የምትገኘው አሁን መምህር በላይነሽ በጣም የምትገርም ናት እንደናትም እንደ መምህርም ሁኜ ስናገርላት ምንድነው ይቺ ልጅ ታመጣና እዚህ የክፍል ተማሪዎችም እንዳይጎዱባት እዚህ ፍርናሽ አለ እዚህ ስታፍ ላይ እዚያ ላይ ትተውና ልጅቱን እንደዛ ያያረገች አብረን እያገዝነ እንዲህ ምታስተምርናት በጣም ጠንካራ አቋም ያላት ሰው ናት ጥንካሬዋን በምንም ቃላት እኔ ልገልጸው አልችልም አሁንም ቢሆን መቀመጥ መጫወት ማለት አትችልም ያው እዚያ ሙዚቃ ይከፈትላታል መዝሙርም ሆነ ሙዚቃም ሆነ ሲከፈትላት ሞባይሉን ይዛ ተጋድማ ነው የምታዳምጠው እና አሁን እኛ ፍሪ መምህር ካለ እዚህ ጋር እንጠብቅላታለን ፍሪ መምህር እሱ አስተምራ አስተምትመለስ እንደ ትምህርት ቤት ችግሯን ተረድተናታል ናው ችግሯን ተረዳናት ችግሯ ደግሞ የብዙዎቻችን ድጋፍ የሚፈልግ ነው ዝም ብሎ ብቻዋን የምትዋጣው አይነት አልነበረም እኛ በገንዘብ በሳንቲም በመናምን አላገዝናትም እውነት ለመናገር ያለ ማድረግ እኛም እንትን አላልንም ነገር ግን ያገዝናት ያለው ነው ችግሯ ሳንቲም አይደለም አዎ ምክንያቱም አንዳንድ ልጅቷን ለማሳደግ የሚያስፈልግ ነገር እንትን አላልንም ከማህበረሰቡም ካንዳንድ ሰዎችም እንዴ እቺ ልጅ እንዴቱን አልታድግላት ነው ሌላ ፊት ስለነበራት ማለት ነው ነገር ግን ይሄ ምንድነው እሷ እናትነትን በጣም ከውስጧ አስረጻይዛ ልጅናት ብላ ያጠባች ምን ያረገች ያዘለች ያስተማረች ትገኛለች እኛ ላይ ክሬዲት የተወሰነ መቀነስ አድርገንላታል አሁን በክፍል ውስጥ ታስተምር የክሬዲት ከመደበኛው ተማ መምህር ጋር እኩል ነው የምታስተምረው ነገር ግን በተወሰነ መልኩ አንዳንድ ተጨማሪ የሚሰጣሉ ስምጠሪ ይሰጣል አንዳንድ አደረጃጀቶች ኃላፊነት ይሰጣል ከነዛ ኃላፊነት ተጨማሪ ኃላፊነቱን አንስተንላታል ያናነሳልነት ከዛው ጭ ያለውን ግን መደበኛውን ስራዋን ሁሉ መምህር እንደሚፈጽመው ጥሩ አድርጋ ነው እየሰራች የምትገኘው ማለት ነው አፈጻጸሟ እውነት ለመናገር ይሄንንም ችግር ይዛ በሂሳብ ትምህርት በባለፈው አመት በሁለተኛ ክፍል ተማሪዎች ውጤት እንኳን ስናይ ከፍተኛ ውጤት ሲተመዘገበ መምህራን ጋር ተግባባን መምህራኖች ስታፍ ላይ እንድታስቀምጥ የሆነሽ ፍርናሽ ተዘጋጀች እዛሽ ላይ ልጅቷ ተቀመጣለች እዛ ከተቀመጠች በኋላ መምህራን ረፍት በሚሆኑ ጊዜ ወይም ደግሞ ፍሪ በሚሆኑ ጊዜ እሷ ክላስ ስትገባ አንድ ሁለት መምህር የፍሪ ፕሮግራም ካላቸው እዛ ላይ ገብተው ልጅቷን ይጠብቁላታል ተማሪዎችም ምስክር ናቸው እኛም ምስክር ነን ክፍለ ጊዜዋን እንኳን ያለምንም ነገር ሳታቋርጥ በተመደበላት ክፍለ ጊዜ እዚህ አስተንታ ተማሪዎችም ምስክር ናቸው ሽልማት ሰጥዋታል እንግዲህ ይሄ ምንድነው የሚያሳየው ከጠንካራነታና ከብርሁነታና አንጻር ነው አሁን በዚህ አመት ግን ቴኒሽ እሷም ክብደቷም ስለጨመረ ብዙን ጊዜ ከተኛች መቤቷ አዶርማ ጣላት ትመጣለች አለያ ደግሞ ከዚህ ፍራሽ አለ የህፃኗ ምኝታ ፍራሽ አለ ከዛ ፍራሽ ታስተኛታለች በቃ ፍሬ የሆነ መምር እየመጣ አይዞሽ ይላታል ሲጠሯት ትስቃለች ታዳምጣለች ግን የመንቀሳቀስ አቅሙ የለም መቀመጥ አትችልም ማንቧቸት አትችልም በቃ እንደተኛች ነው የምታዳምጥ አዎ ያን አዝላ እንኳን ፊት ላይ አዝላ ከበደኛ አትልም ሰለቸኛ አትልም በቃ ያላትን እውቀት ከማካፈል ውጪ ስበብ እንኳን ተጠቅማ ልጆች አሁን ዛሬ ልጄን ይያለሁና እንደዚህ ምናምን የሚል በቃ መላ ነገር አታቀርብም በቀጥታ ወደ ክላስ ትገባለች ክፍለ ጊዜዋን ደቂቃም ሳትሸርፍ ታስተምራለች በምትዛት ሰዓት ትይዛታለች በጣም እኔ ትግስት መማር አለብን
ጤነኛ ልጅ ይዘን እንኳን ብዙ ነገር እኮ ልጅ እንዲሆኖ እንዴ ተፈጥሮ እንዲሆኖ እንላለን አይደል? እሷ ግን ጽኑ የሆነች ሴት ናት። በቃ ጎበዝ ናት። ከሷ ላይ ብዙ ነገርኛ እንማራለን። እሷ እንደው እኔ እንጃ በመንግስት ደረጃውን በተረዳና የሆነ እገዛ ቢደረግላት በጣም ደስ ይለኛል። ከሚገባው በላይ አድናቂዋ ነኝ። መምህርት በላይ ነሽን በጣም አድናቂዋ ነኝ። በዚህ ትቀጥል። ከልጇ ይልቅ የምትመርጥ ተማሪው ነው። መጣት አስተምራለች፣ በሰዓቷ ትፈቅዳታለች፣ ትመላለሳለች። በቃ እንደዛ እያደረገች ተማሪው ራሱ የተለየ ተሰጦ የተለየ ፍቅር ነው ያለው ከሷ ላይ ማለት ነው። እና ብቻዋን ነው በቃ ባንድ ክንዷ። በጣም ታታሪ ጎበዝ ናት። ባንድ ክንዷ ነው እዚህ ደረጃ የደረሰችው። እንደውም እገዛ ተደርጎ ማየትና እሷ ብትቀየር እኔ የኔ በቃ ራዕይ ነው። እንግዲህ ከመምህር እንግዲህ መማር ያለበት እንደ መምህር በላይነሽ እኛ ጠንካራነት ብንማር የተሻለ ነው። እኔ እንደውም ሌላ ተሰጥቶ አላት ብዬ ነው የማስበው። ከእግዚአብሔር ከጎኗ ያልተለየ ተሰጥቶ አላት ብዬ ነው የማስበው እኔ እንጂ የእሷ ጠንካራ ይገልጻል። ከጠንካራ በላይ ጠንካራ ናት። የሚገርምሽ ነገር አንዳንዴ ደግሞ እስከዚህ በጣም የሆነ ችግር ስትፈጥርባት እንኳ ከዚያ ሄዳ ደግሞ ሄዳ ከቤቷ ደግሞ አስተኒታ ደግሞ ጉረቤቶች እንዲጠብቁላትና የሆነ ባህሪ የነበረውን ባህሪ ይዛ እንድትቆይ አድርጋ ሩጣ መጣ አስተምራ ደግሞ ተመልሳ ደግሞ ባክና ትሄዳለች ደግሞ እና መምህር በላይነሽ ከሁሉም በላይ እንግዲህ እሷን ተሞክሮ ብናይ ጥንካሬን ትምህርትን እና እንግዲህ ይህን ነው ልንማር የምንችለው ከእሷ። እኔ እንግዲህ ማመሰግነው ምንድን ነው ለዚህ መብቃቴ በራሱ ደስ ይለኛል። ምክንያቱም እድለኛ ሆኜ ነው በዚህ በሚዲያ ራሱ የምቀርብ። ሌሎቹ ሰዎች በእኔ ላይ እንዲማሩ እግዚአብሔር ፈልጎ ሊሆንም ስለሚችል ማለት ነው። በሚዲያ በመቅረቤ ደስ ይለኛል። እድለኛ ነኝ ብዬ ነው ማስብ። እናንተንም እግዚአብሔር ያኖርልኝ። ምክንያቱም ይህን ሁሉ እርዳታ ማገኘው ይህን ሁሉ ድጋፍ ማገኘው በእናንተ ምክንያት ነው። በአማራ ኤፍኤም በተላለፈው ከአዲስ አበባ ያሉ ሰዎች ሰሙ። ሲተላለፉ ከሰሙ በኋላ ወደ እኔ መጣው ቀረጻ አድርገው ከሆኑ በኋላ ይህንን እንዲሰጡ ተደርጓል። ይሄ ምንድን ነው? እናንተ ለእኔ ትብብር ብታደርጉልኝ ነው። እና እኔ እድለኛ ነኝ እያልኩበት ምክንያትም ለዚያ ነው። ወደዚህ መቅረቤ ወደ ሚዲያ መቅረቡ ለእኔ ጥሩ ጥቅም አለው። ምክንያቱም አንደኛ ድካሜ ይቀለላል ብዬ ነው ማስብ። ሁለት ሲቀጥል ደግሞ አይምሮዬ ይሰፋል። ከዚያም ደግሞ ሲቀጥል ከነበርሁበት ራሱ የትምህርት ጉጉት ራሱ እየጨመረኝ ይሄድልኛል ማለት ነው። አይምሮዬ እየሰፋ ይሄዳል። ስለዚህ እናንተንም በጣም ነው ማመሰግን። እግዚአብሔር ያክብርልኝ ያኖርልኝ ነው ምል። እንግዲህ እዚህ በላይ ምንም ሌሎችንም ጓደኞችን እዚያ ብዙ ነገር የሚያግዙኝን ሲደክመኝ አይዞሽ እያሉ የሚያጽናኑኝንም እነሱን እግዚአብሔር ያክብርልኝ። አጠቃላይ እዚህ ሰፈሩም ቢሆን ተከራዩዋቸውም ቢሆን ሲቸግረኝ ውሃ ምንም እያሉ ያስቀመጡኝንም እነሱንም እግዚአብሔር ያክብርልኝ። ስለዚህ እናንተንም እንግዲህ ያኖርልኝ እንደኔ የተቸገረውን ደግሞ እንደዚሁ ያው እንደ አይነት ትብብር እንድታደርጉ እውነት ለመናገር ለሷን ድጋፍ ማድረግ ማለት እውነት ለመናገር እኛ ላይ ከሁለት ከሶስት መቶ ተማሪ በአንድ በአምስት ሴክሽን የምታስተምር መምህር ናት። እውነቴ ነው። እነዛ ልጆች ሁሉ መደገፍ ማለት ነው ለኔ ስለምታስተምርልን በደም ስለምትሰራልን ደግሞ ጠንካራ መምህር ናት። እና እቺን ሰው ብንረዳ እቺን ሰው ቢያግዙልን እውነት ለመናገር ሌላውም ይማርበታል። በይበልጥ ደግሞ እሷ ውጤታማ ትሆናለች። ልጇም ደግሞ ከፈጣሪ ጋር ወደ ጤንነቷ የምትመለስበት ሁኔታ ሊፈጠር ይችላል የሚል ሀሳብ አለኝና ድጋፍ ቢደረግላት ይህን የሚሰሙ ሰዎች ቢያግዟት የተሻለ ነው የሚል ሀሳብ አለኝ። ድጋፍ ቢደረግላት አንደኛ ጠንካራ የሆነ የልጅቱ የሕክምና ድጋፍ ቢደረግላት፣ ሁለተኛ ለእሷ ደግሞ ይህን ተሞክሮ ይህንን የሚያበረታታ ነገር ይህንን የስራ ማበረታቻ ይህንን የስራ ጥንካሬዋን የሚገልጽ ነገር ከመንግስትም ከሚመለከተው አካልም ድጋፍ ቢደረግላት እየተሻለ ነው ብዬ ነው የማስበው። ጠንካራ ህክምናም ለልጅቱም ቢደረግላት ለእሷም ደግሞ መበረታታቻ ነገር ሞራል የሚደግፍ ነገር ከጎኗ የሚሆን የሚያሳይ ነገር ድጋፍ ቢደረግላት እየተሻለ ነው ብዬ ነው እኔም ሀሳቤን የምሰጠው። መንስኤው በትክክል አይታወቅም፣ ግን በጣም ብዙ ፐርሰንት እና መከላከል የምንችለው 70% የሚሆነው ፎሊክ አሲድ የሚባል ንጥረ ነገር አለ። ፎሊክ አሲድ ወይም ፎሌት የሚባል ሰውነታችን ውስጥ በጣም አስፈላጊ የሆነ ግን ደግሞ ሰውነታችን ማምረት የማይችለው ሰው መመገብ ያለበት ወይም በታብሌት መልኩ መውሰድ ያለበት ንጥረ ነገር ነው። ይህ ንጥረ ነገር ነርቭ ስርዓት ሲፈጠር ወሳኝ ሚና ይጫወታል። ስለዚህ 70% የሚሆነው የስፓይና ቢፊዳ ወይም ደግሞ የነርቭ ዘንግ አፈጣጠር ችግር የሚፈጠረው ከፎሊክ አሲድ ዴፊሽንሲ ወይም ከዚህ ንጥረ ነገር እጥረት አንጻር ነው ተብሎ ይታሰባል። ስለዚህ ፎሊክ አሲድ የሚባለውን ነገር በመስጠት 70% የሚሆነው የነርቭ ዘንግ አፈጣጠር ችግር መከላከል ይቻላል። ከዛ ውጭ ግን በጣም ብዙ ሪስክ ፋክተሮች አሉ። ብዙ ግን ደግሞ ምክንያቱም አይታወቅም ሪዝን አለው። በተለይ እነዚህ የስኳር በሽተኞች
ብዙ ጊዜ መዳህት የሚወስዱ ለሚጥል በሽታ መዳህት የሚወስዱ ሴቶች እና የተለያየ ክሮኒክ የቆየ በሽታ ያለባቸው ሰዎች ለእንደዚህ አይነት ነገር የተጋለጡ ናቸው። የታወቀው ግን እና መከላከል የምንችለው ፎሊክ አሲድ ዴፊሸንሲ ወይም ደግሞ የፎሊክ አሲድ እጥረት ነው ዋናው ምክንያት። ምንትዋ ፕሮግራማችን ዛሬ ይህንን ይመስል ነበር። እንግዲህ ከፕሮግራሙ እንደተመለከታችሁ ሰባት አመት አንደኛ ደረጃ ትምህርት ቤት ተገኝቼ ከመምህርት በላይነሽ ጋር ያደረኩትን ቆይታ ነበር ወደናንተ ያደረስነው። እንግዲህ ከዚች መምህርት የምንረዳው ጥንካሬን ሳይሰለቹ መኖርን መቻልን ያሳየ ፕሮግራም ነው። እንግዲህ ከሷም አንደበት እንዳያችሁት በሚስሉ ላይም እንደተመለከታችሁት ይቺ መምህርት ምንም እንኳን ደሞዝተኛ ብትሆንም አይዞሽ አለውልሽ የሚል ሌላ አጋር የላትምና እኛው ማህበረሰቦች ነው የሷን አይዞሽ የምንላት። እንግዲህ ዳይፐር ወተት እንዲሁም ደግሞ ህክምና ማዋያም ቢሆን ይቺ መምህርት ልጇን የሚያውልላት ትምህርት ቤትን ብታገኝ እንዲሁ መስጠት እንደምትችል ነው ቀደም ሲል የገለጸችልን ማለት ነው። ስለዚህ ይህንን ፕሮግራም የምትመለከቱ ሁሉም ማህበረሰብ አይዞሽ አለንልሽ ልንላት ይገባል እያልን ነው የዛሬውን ፕሮግራማችን የምንቋጨው። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።